ሰላም እንደምንሰምታችሁ አሉ ደህዋ ቲቪ ተመልካቾቻችን ሳምንታችሁ እንዴት አለፈ በያዝነው ሳምንት በዜና ክፍላችን ወደ እናንተ ካደረስንላችሁ አባይ ጉዳዮችን መርጠን ወደ እናንተ የምናደርስበት ዝግጅታችን ነው መረጃዎችን የመራን ቆይታ የምናደርገው እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው እስከ ዝግጅታችን ፍጻሜ አውራችን በምስራቅ ኦሮሚያ በአዋሽ መልካሳ ዙሪያ በተግራ ቀበሌ 27 ሰዎች የውሃ ጥምቀት መውሰዳቸውን በያዝነ ሳምንት ያደረስላችሁ መረጃ ነበረ መረጃውን ተከታትለን እንመለሳለን። የምስራቅ ኦሮሚያ አዋሽ መልካሳ ተግራ ቀበሌ ቀደም ባሉት ጊዜያት በከፍተኛ ሁኔታ በጸጥታ ችግር ምክንያት ለወንጌል አስቸጋሪ ከሆኑ አካባቢዎች አንዱ ነበር ይሁን እንጂ በአሁኑ ጊዜ በብዙ መስዋዕትነት ወንጌል ተሰብኮ አዳኝ የሆነውን ክርስቶስ ኢየሱስን በማመን የደህንነት ትምህርት የተከታተሉ ሰባት ሰዎች የውሃ ጥምቀት መውሰዳቸውን የኢትዮጵያ ቃሎት ቤተ ክርስቲያን የወንጌል ስርጭት ክፍል አስተባባሪ የሆኑት አቶ በላይ ሱጋሙ ለዝግጅት ክፍላችን ገልጸዋል በላይ ይባላለው በኢትዮጵያ ቃሎት ቤተ ክርስቲያን የወንጌል ስርጭት ክፍል አስተባባሪ ነኝ አሁን ከወንጌል አንጻር በወቅታዊ ሁኔታ ትንሽ ለማውራት ነው ወደዚህ የመጣሁት ያው ወንጌል ስደት አቶተ አቅም በእርግጥ በብዙ ጊዜ በስደት መሀል ያልፋል ወንጌል እያሸንፈ ስለዚህ እግዚአብሔር እናመሰግናለን በተለይ እኔ ይሄ ወንጌል ስጭት ፕሮግራሙ ማስተባበር ሲጀምር በምስራቅ ኦሮሚያ በቦሰት ወረዳ ና በፋንታሌ ወረዳ እንዲሁም በምስራቅ አርሲ ዞን አካባቢ ላይ አንዱ ትኩረት አቅጣጫ የዛሬ 25 ዓመት በፊት ምሪ ተቀብለን ወንጌል ለመስበክ ወጥተን ወንጌል ሰብከን ብዙ ሰዎች ዲኖዋሉ ብዙ ቤተክርስቲያናት ተተክለዋል በዛ ጊዜ ሁሉ በርካታ ተግዳሮቶችን አሳልፈናል። በርግጥ በአሁን ሰዓት እዛ አካባቢ ያለው ተግዳሮት ከጸጥታ የተነሳ በጣም አስቸጋሪ እና ወጥቶ ለመግባት እንኳን ወንጌል ለመስበክም በጣም በሚከብድ ሁኔታ ላይ ነው በተለይ በቦሰት ወረዳና እንዲሁም በከፊል በምስራቅ አልሲ በፋንታልም አካባቢ አሁን ባለፈው ሳምንት የዋ ጥንቀት ከ ሰዎች በላይ ተጠምቀዋሉ ወንጌል ተሰብኮላቸው ይሄን ወንጌል ላልሰሙ ሰዎች ለመስበክ በጣም ብዙ ዋጋ ያስከፈለ በነፍስ ተወራርዶ አገልጋዮቻችን ወንጌል ሰብከው በአንድም በሌላ ይሞታል ግን አብዛኛ ሰው ወንጌል ሳይሰማ በጥይትም በለው በበሽታ ወደ ጋነም ነው የሚከማቸውና ግን ከጋነም ለመናጠቅ በፍጹም መሰጠትና ዋጋ መክፈል ወንጌል ተሰብኮ በክርስቶስ ኢየሱስ ያመኑ በቦሰት ወረዳ በአዋሽ መልካ ዙሪያ ተግሪ ቀበሌ ላይ የቀድም የጠቀስኩት ቁጥር ጌታ ኢየሱስ ክርስቶስ እንደግል አንዳኛቸው አድርገው ተቀብለው የደህንነት ትምህርት ተምሮ ተጠምቀዋሉ ስለዚህ በዚህ ውስጥ በነፍስ ተራርዶ ወንገል እየሰበኩ ስላሉ ስለ አገልጋዮቻችን እግዚአብሔር እናመሰግናለን እውቅና የምንሰጣለን አሁንም በትኩረት በዚህ አካባቢ በምስራቅ ኦሮሚያ ላይ በተለይ ያለው ጸጥታ ሁኔታ በጣም ለሁሉም ለወንጌል ስራም ወጥቶ መስራቅ ለመግባት በሰላም ለመግባትም ከባድና ፈታኝ ሁኔታ ላይ ነው ምን ይገኛውና ቅዱሳን ለአገር ሰላም በተለይ ለቦሰትና ለፈንታለ መስራቅ አርስም ዙራ ዙሪያ ላሉ ጸጣ እንስጠልዩ በጌታ ፍቅር ማሳሰብ ይወዳለሁ የኢትዮጵያ ቃለዊት ቤተ ክርስቲያን የሴቶች ክፍል አባላት በጎፋዞን በተፈጥሮ አደጋ የተጎዱ ወገኖችን ጉብኝት አድርገዋል መረጃውን ተከታትልን ተመልሰ እንገናኛለን የኢትዮጵያ ቃለዊት ቤተ ክርስቲያን የሴቶች አገልግሎት ክፍል አባላት በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በደረሰው የተፈጥሮ አደጋ ጉዳት የደረሰባቸውን ወገኖች ጉብኝትና እርዳታ አድርገዋል አገልግሎት ክፍሉ ጉዳት የደረሰባቸውን ወገኖች የእግዚአብሔርን ቃል በማካፈል ጸሎት በማድረግ አጽናንተዋል የአልባሳትና እና ምግብ አስቤዛዎችን ማበርከታቸውን የኢትዮጵያ ቃላዊት ቤተ ክርስቲያን የሴቶች አገልግሎት ክፍል ረዳት አስተባባሪ የሆኑት ወይዘሮ በላይነሽ ላቀው ለዝግጅት ክፍላችን ገልጸዋል በጎፋ የተጎዱ ወገኖቻችንን ለመጠየቅ እንደ ክፍል ሴቶች ሄደናል እዛ የተጎዱ ማለት ወገኖቻችንን ልንጠይቅ ሄደናል ናሴ ዘጠኝ ከናሴ ዘጠኝ እስከ ናሴ አስራ ሁለት ዛ ነበርን ጉብኝት እያደረግን ሰው ባለበት ቦታ ላይ ሰብስበን የእግዚአብሔርን ቃል አካፍለናል ጸልያን ላቸዋል ብዙ ልባቸው የተሰበረ በሀዘን የተጎዱ ብዙ እናቶች ህጻናት አሉ ወላጆቻቸውን ያጡ ወንድሞቻቸውን ያጡ አባቶቻቸውን ያጡ ብዙዎች አሉ እዛ አካባቢ ያየነው ነገር በጣም የሚያሳዝን ነው ሰዎችን ለመርዳት ከቤት ወጥተው እንዳለ ከቤተሰብ ሁሉም እዛ ሞቶ ቤቶቻቸው ባዶ ሆነ ብዙ ባዶ ቤቶችን አይተናል ታች እስከ መሬቱ እስከ ተንሸራተተበት ሄደናል እዛም ሄደን አይተናል ያው የተወሰኑ ሬሳዎች እስ የስድስት ሰው ሬሳ ስላልወጣ መንግስት እዛ ጋር ሰው ማለት እንዳይተላለፍ እያደረገ እያጠረ ነበር እኛ ስንሄድ እነዛ ደግሞ ሬሳ ቤተሰብ በጣም መራር የሆነ ለቅሶ ሀዘን ነበር ከነሱ ጋር ጊዜ አሳልፈን ያሳልፈን ይላቸው በቸርች ተጠደሉትንም ጭምር አግኝተን የእግዚአብሔርን ቃል አካፍለን ጸልያን እንግዲህ ወደ ኋላ ተመልሰናል እግዚአብሔር እንዲያጽናናቸው በጣም ጸሎት ያስፈልጋል ሰው ነው ግን በጣም ያው ሁሉን ነገር ያጣ ህዝብ ስለሆነ በጣም ተጎቶ ነው ያለው ስለዚህ እርዳታውም ጸሎቱም እንዳይቋረጥ የሚል መልእክት አስተላልፋለሁ በጣም ልብ የሚሰብር ነገር አሮጊቶች አሉ ህጻናት አሉ ወላጆቻቸው ሞተው ህጻናት ተበትነው ነው ያሉት ያ እንግዲህ ከመንግስት ጎን ቤተ ክርስቲያንም እንድትነሳ ብዬ ላለው በኢትዮጵያ በተለይም በደቡቡ ክፍል በጎፋ በገዜ ወረዳ በደረሰው አደጋ ምክንያት የኢትዮጵያ ቃሊት ቤተ ክርስቲያን የሴቶች አገልግሎት ክፍል አልባሳትን ሞከረኒዎችን የሚበሉ ነገሮችን በማስተባበር ይዘን ሄደን በዛ ማህበረሰቡ በተጎዳበት አካባቢ ደርሰን እርዳታዎችን ሰጥተናል አደጋው የደረሰበት ሁሉ ሄደን አይተናል ህዝቡ በሚያሳዝን ሁኔታ ውስጥ ነው ያለው ኃይለኛ ጉማል ዝናብ አለ ብርድ አለ በተለያየ ቦታ ነው ሰፍረው ያሉትና እነዚህን ሰዎች አይተን ጎብኝተን አጽናንተን በእጃችን የያዝነውን ጥቂት ነገር ለመንግስት አካላት ሰጥተን በመንግስት አካላት በኩል ነው ስጦታው የሚሰጣቸውና ያንን አድርገን እና እንደ አገር አቀፍ የኢትዮጵያ ቀለውት ቤተክርስቲያን የሴቶች አገልግሎት ይሄ አገልግሎት የሚቀጥል ነው የሚቆም ነገር አይደለም ምክንያቱም እዛ በጣም የተጎዱ ወንድሞች እህቶች ህጻናት ወጣቶች አረጋውያን አሉ ስለዚህ አገልግሎቱ በቀጣይነት የሚቀጥል ነው ሁላችንም ለነዚህ ሰዎች በጸሎትም በማቴሪያልም በሚበላ ምግብም በየትኛው መልኩ ይህንን አገልግሎት ለመደገፍ ሁላችንም እንድንበረታ ቀጣይነት እንዳለው ተናግረን መጥተናል ስለዚህ በየቀጠናው ሁላችንም ይህንን አገልግሎት እናስተባብር ላለው በኢትዮጵያ ቃሌዎት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ለጋስነት በተሰኘ ርዕስ የሁለት ቀናት ስልጠና መካሄዱንም በደና ታርሰን ነበረ መረጃውን ተከትለን እንመልሳለን ስልጠናው የኢትዮጵያ ቃለዊት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ከላይፍ አባንደንት ጋር ባደረገው አጋርነት የተዘጋጀ ሲሆን ከአዲስ አበባ ቀጠና ከአራቱም ህብረቶች የተውጣጡ 35 መጋቢዎች በስልጠናው ተካፍለዋል በመክፈቻ ፕሮግራሙ ወንድም ረታ ጳውሎስ በአምልኮ ዝማሪ ያስመለከ ሲሆን የአዲስ አበባ ቀጠና ዋና ጸሐፊ የመክፈቻ ንግግር አድርገዋል በንግግራቸውም የስልጠና አይን ከፋችና በቤተ ክርስቲያን ያሉ ሀብቶችን በአግባቡ ማሰባሰብ ና በለጋስነት የሚታጨዱ ድሎችን ለማጣጣም አይነተኛ ሚና እንደሚኖረውም ተናግረዋል አሰልጣኞች ፓስተር ሮበርት ከኬንያ ላይፍ ኢን አባንደንስ የስልጠና ፕሮግራም አስተባባሪ ና ፓስተር ዮሴፍ በቀለ የሙያተኞች አገልግሎት አስተባባሪ ሲሆን የለጋስነት ማዕከልና ለምንና እንዴት እንለግስ በሚል መሪ ሀሳቦችም የቀረበ ነበር ስልጠናውን በዋናነት ለጋስነት ወንጌል መሆኑን ለጋስነት ደቀ መዝሙር መሆኑን ለጋስነት ጥገኝነትና ድህነትን ማርከሻ መድኃኒት መሆኑንና ለጋስነት ሀብትን ለሚፈልግ አላማ የምናሰባስብበት በር መሆኑን መጽሐፍ ቅዱሳዊ መርህ ላይ ያተኮረ ነበር በስልጠናው ስምንት ዋና ዋና ነገሮች የተዳሰሱ ሲሆን አንደኛ እግዚአብሔር የሁሉም ነገር ባለቤት ነው ሁለተኛ የእግዚአብሔር አቅርቦት በቂ ነው ሶስተኛ እግዚአብሔር በልግስና ሰጥቶናል አራተኛ ለልግስና በፍቅር ምላሽ እንሰጣለን አምስተኛ ለልግስና እግዚአብሔርን እንሰማለን ስድስተኛ በልግስና ሀሴትንና ደስታን እናገኛለን ሰባተኛ በልግስና ሀብት እናከማቻለን የሚሉ ዋና ዋናዎቹ ናቸው በመጨረሻም መጋቢዎቹ ስለ ስልጠናው ጠቃሚነት የተለያዩ አስተያየቶችን ከሰጡ በኋላ ስልጠናው የምስክር ወረቀት በመስጠት ተጠናቋል በህፃን የበል ላይ የደረሰውን አስከድዶ መድፈር ና የግድያ ወንጀል ፍትህ የተጠየቀው በያዝነው ሳምንት ነበር መረጃውን ተከታትለን ተመልሰ እንገናኛለን መዝሙረ ዳዊት 127 ከቁጥር 3 እነሆ ልጆች የእግዚአብሔር ስጡታ ናቸው የሁድም ፍሬ የእርሱ ዋጋ ነው ይላል ልጆችን መጠበቅና ልዩ እንክብካቤ ማድረግ እጅግ አስፈላጊ ነው በአሁኑ ጊዜ ለሰሚ ዘግናኝ የሆኑ ወንጀሎች በምድራችን ላይ በስፋት በመፈጸም ላይ ይገኛል ይህም ሆኖ ሳለ ገና የሰባት ዓመት ልጅ የሆነችው ህፃን ቨን አስተቃቂ ወንጀል ተፈጽሞባታል የሕፃን ዋናት ሲስተር አበቀየሽ ሚዲያ ላይ ያደረገችው ቃለ መጠይቅ የፍትህ ጥያቄ መነሻ በማድረግ ብዙዎች ሰዎች የሚዲያ ሽፋን በመስጠት ድምፅ ሆነዋታል በህፃን ሄቨን ላይ ስለተፈጸመ ጸያፍ ወንጀል የምርመራ ክስ ና ፍርድ ሂደት በተመለከተ ከአማራ ክልል ፍትህ ቢሮ መግለጫ የተሰጠ ሲሆን ከማህበረሰቡ ባህል ና ወግ ያፈነገጠ ጸያፍ ወንጀል ድርጊት እናወግዛለንም ብሏል ድርጊቱ የተፈጸመው ሐምሌ 25 2015 ዓ.ም ሲሆን የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ በወቅቱ ሰላም የጠፋበት መረጋጋት የሌለበት ከፍተኛ በጦር መሳሪያ የተደገፈ ግጭት የነበረበት ወቅት መሆኑን በመግለጫውም ሰፍሯል በወንጀለኛው ላይ የቀረበው ክስ የግፍ ግድያ የወንጀል ህግ 539 እና በመድፈር መግደል 620 በቅን ንፍስ ያጣቀሰ ሲሆን ይህም የሞት ፍርድ ወይም የእድሜ ልክ ስርዓት ድረስ የሚያስቀጣ ወንጀል መሆኑን የክልሉ ፍትህ ቢሮ ገልጿል በህፃናት ላይ የሚፈጸም ወንጀል በሀገር ላይ በትውልድ ቀጣይነት ላይ ህግም ብቻ ሳይሆን ሰው መሆንን የተቃረን አውሪነትን መሆኑን አውቆ ሁሉም በማውገዝ ሊቆም ይገባል በህፃን የበል ላይ የተፈጸመውን እጅግ አሰቃቂ ድርጊት ነውረኛ ጸያፊ በመሆኑ በሁላችንም ዘንድ ሊወገዝ የተገባ ነው እግዚአብሔር የእውነት ዳኛና ቅም ፈራጅ ነው በመሆኑም ሁላችንም ለማህበራዊ ፍትህ መስፈን አብረን እንስራ የዝግጅት ክፍላችን መልእክት ነው በያዝነው ሳምንት ከውጭ ወደ እናንተ ካደረስንላችሁ መረጃዎች መካከል ወርልድ ቪዥን ክርስቲያናዊ በጎ አድራጎ ድርጅት ቤተሰቦችንና ልጆችን ለመጠበቅ የኤምፖክስ ቫይረስ ላይ አለም አቀፍ እርምጃ እንዲወሰድ ጥሪ እንዳቀረበም በያዝነው ሳምንት አቅርበንላችሁ ነበር ይህንን መረጃ ተክታትለን እንመለሳለን የኤምፖክስ ቫይረሱ በመካከለኛና በምዕራብ አፍሪካ በመቶዎች የሚቆጠሩ ሰዎችን የገደለ ሲሆን የዓለም የጤና ድርጅት ወደ ሌሎች አህጉራት ይሻገራልን ብሎ ስጋቱን ገልጿል ወርልድ ቪዥን በተለይ በደህ ሀገራት የሚኖሩ ህጻናት ለአደጋ ተጋልጧልም ብሏል ወርልድ ቪዥን በዲሞክራቲክ ሪፐብሊክ ኮንጎ ህጻናት ከፍተኛ የሞት አደጋ እንደሚያጋጥማቸውና ተጨማሪ ሞትም ለመከላከል የክትባት ስርጭትን ንጹሐን የንጽሕና አጠባበቅ ተቋማትን ጨምሮ አፋጣኝ እርዳታ ለማድረግ ፍላጎትም እንዳለው ገልጿል የሪፐብሊክ ኮንጎ ብሔራዊ ዳይሬክተር አሊና ፖሊ እንዳሉት ህጻናት በተለይ ዝቅተኛና መካከለኛ ገቢ ባላቸው ሀገራት ውስጥ የሚገኙት የጤናና የማህበራዊ አገልግሎቶች ደካማ በመሆናቸው ለኤምፖክስ በጣም የተጋለጡ መሆናቸውን ተናግረዋል በተለይ ህጻናት በስደተኛ ካምፖች ውስጥ በሚኖሩባቸው ቦታዎች በተጨናነቁ የከተማ ሰፈሮችና የተመጣጠነ ምግብ እጦት የንጹሐ መጠጥ የጤና አገልግሎት ችግር ባለባቸው ቦታዎች ለአደጋም ተጋልጠዋል ሲሉ አክለዋል የበጎ አድራጎት ድርጅቱ የክትባትና የህዝብ ትምህርት መራ ግብሮችን ለመደገፍና በበሽታ ለተያዙ ሰዎች ህክምናን ለማጠናከር ከዓለም አቀፉ ማህበረሰብ ፈጣን ምላሽ እንዲሰጥም ጠይቋል መረጃውን ከክርስቲያን ቱዲ ያገኘ ነው በፓኪስታን የሚገኙ ክርስቲያኖች በከባድ ስደት ውስጥ እንደሚገኙ ተገልጿል መረጃውን ተከታትለን ተመልሰን እንገናኛለን የጃንዋላ ደብር ቄስ አባ ያዕቆብ ዮሴፍ በአካባቢ ያሉ ክርስቲያኖች በፍትህ እጦት ሰዎች ተረብሸዋል በማለት ፍትህ የመስጠት ኃላፊነት ያለባቸው ተቋማት መርዳት ካልቻሉ ህዝቡ ደካማነት ይሰማቸዋልም ብለዋል እንደ ኤሮያን አጣጠር በነሐሴ 16 ቀን 223 የደረሰው ውድመት መጠኑ ቢጨምርም ክርስቲያኖች ማንም ተጠያቂ ባለመሆኑ ተበሳጭተዋል ተብሏል የፋይስላባድ ኤጲስቆጶስ እንድሪያስ ረሃማት እንደተናገሩት ሰዎች በፍርሃትና ተስፋ በመቁረጥ ውስጥ ይገኛሉ ምክንያቱም እስካሁን ፍትህ አልተሰጣቸውም ለፍትህ እንድንሰራ ይጠይቃሉ ግን ምን እናድርግ ፍትህ የሚሰጠው መንግስት ብቻ ነው ወንጀለኞች በአብዛኛው በዋስ እየወጡ ነው ይህ ደግሞ ማህበረሰቡን እያናደደ ነው ከጥቃቱ ጋር በተያዘ አንድ ሰው ብቻ የተፈረደበት ሲሆን ይህ ደግሞ ኢሂሳን ሻን የተባለ ግለሰብ ነው ድርጊቱን የቀሰቀሰው የስድብን ምስል በማህበራዊ ድረገጾች በማጋራት ጥፋተኛ ሆኖ በመገኘቱ በዕድሜ ልክ ስርዓት ተፈርዶበታል መጀመሪያ ላይ ብጥብጡን ፈጻሚዎቹ ላይ ክስ ለመመስረት የሞከሩ ክርስቲያኖች የይገባኛል ጥያቄያቸውን እንዲያቋርጡ ማስፈራሪያም እንደደረሰባቸው ኤስኤን ዘግቧል የፋይስላ ባድ ሀገረ ስብከት ከፍተኛ ቄስ አባ ቦኒፌስ ወይም ቦኒ ሜንዴስ ከአንድ ዓመት በኋላ በፍትህ እጦት የተሰማውን ሀዘን ይናገራሉ የዩናይትድ ኪንግደም የኤስሲኤን ቢሮዎች በመጎብኘት ክርስቲያኖች አገራቸውን ለቀው የመውጣት ፍላጎት እየጨመረ እንደሆነና የፓኪስታን መንግስት ጥፋቱን መካፈል እንዳለበት ተናግረዋል መንግስት በጣም ተዳክሟል እርምጃ ለመውሰድ ፈርቷል መንግስት ምንም አቅም እንደሌለው እየተሰማን ነው ይህ ማለት የክርስቲያኑ ማህበረሰብ ከሀገር ለመውጣት ይፈልጋል ተብሏል የኤንሲጄፒ ፒ ዋና ዳይሬክተር ናኢም ዩሲፍ ጊል ክርስቲያኖችን ለመጠበቅ ሊወሰዱ የሚችሉት አንዳንድ ተግባራዊ እርምጃዎችን ዘርዝረዋል ፍትህ በፍትህ በእኩልነት መንፈስና ህግን መሰረት ባደረገ መልኩ ሊተገበርም ይገባል ብለዋል መረጃውን ከክርስቲያን ቱዴ ያገኘ ነው 11 የሚሆኑ የወንጌል አማኞች የቡዱ ኪዳንን ክፍል ሲጠየቁ የአዲስ ኪዳንን ታሪክ ጠቅሰዋል ሲል አዲስ የወጣትናት እንዳመላከተም በያዝነው ሳምንት አቅርበን ላችሁ ነበር ይህንን መረጃ ተከታተል እንመለሳለን 11 የሚሆኑ የወንጌል አማኞች የእግዚአብሔር ቃል የብሉ ኪዳን ክፍል ሲጠየቁ የአዲስ ኪዳንን ታሪክ ጠቅሰዋል ሲል አዲስ የወጣ ጥናት አመለከተ የላይፎይ ምርመራ ባለፈው ሳምንት በሴፕቴምበር 23 ከ 108 አሜሪካውያን የወንጌል አማኞች ቤተ ክርስቲያን የተሰበሰቡት ምላሾች ላይ የተመሠረተ የመጽሐፍ ቅዱስ ታሪኮች አመለካከቶች በሚል ርዕስ አንድ ዘገባ አውጥቷል ጥናቱም ምላሽ ሰጪዎችን በመጽሐፍ ቅዱስ ብሉይ ኪዳን ውስጥ ከሚገኙ ታሪኮች መካከል የትኛውን ነው የምትወደው ይላል 11 በመቶ የወንጌል አማኞች እምነት ተከታዮች የብሉይ ኪዳንን ተወዳሽ ክፍልም አድርገው ዘርዝረዋል ነገር ግን በኖህና በታቦቱ ታሪክ በጣም የተደሰቱ ምላሽ ሰጪዎች የአዲስ ኪዳንን ታሪክ ወይም የብሉይ ኪዳንን ተወዳጅ ክፍል ከዘረዘሩት መቶኛ ጋር እኩል ነው በተጨማሪም ፐርሰንት የሚሆኑት የብሉይ ኪዳን ክፍል ሲጠየቁ ምንም ብለው ምላሽ ሰጥተዋል ፐርሰንት የሚሆኑት ግን አያውቁም ብለዋል ይህ ማለት 79 በመቶ የሚሆኑ ተሳታፊዎች ስለሚወዱት የብሉይ ኪዳን ክፍል ሲጠየቁ የብሉይ ታሪክ መጻፍ ለይተው አውቀዋል የላይፎ ሪሰርች ዋና ስራ አስፈጻሚ ስኮት ማኮኔል የቤተ ክርስቲያን ምዕመናን መጻፍ ቅዱስን ቤተ ክርስቲያን ቢከፍቱም ከአምስት ሰዎች መካከል አንዱ መጻፍ ቅዱስ እንዴት እንደተደራጀ አዲስ ኪዳንን ከብሉ ኪዳን የሚለየው ምን እንደሆነም ላያውቅ ይችላሉ ሲል የላይፎ ምርመራ ስራ አስኪያጅ ስኮት ማኮኔል ተናግረዋል የክርስቲያን ፖስት ከእነዚህ ተሰብሳቢዎች መካከል አንዳንዶቹ በመጽሐፍ ቅዱስ ውስጥ የሚያሳልፉት ጊዜ ያነሰ ሊሆን ይችላል ሌሎች ደግሞ መጽሐፍ ቅዱስን ለራሳቸው ላያውቁ ይችላሉ ምክንያቱም ሌላ ሰው እነሱን ለማሰስ ሁል ጊዜ የእነሱ ጂፒኤስ ሆኖ ቆይቷል ማኮኔል አምላክ ከአባቶች ጋር ስላደረገው ግንኙነት አንዳንድ ዝርዝር ጉዳዮችን በግልጽ የሚናገሩት ብዙ ቁጥር ያላቸው የቤተ ክርስቲያን ምዕመናን በአብያተ ክርስቲያናት ውስጥ መደበኛ የመጽሐፍ ቅዱስ ትምህርት አስፈላጊ መሆኑን ለማስረዳት ይረዳሉ ብለዋል በመጽሐፍ ቅዱስ ውስጥ የተጠቀሱትን የእያንዳንዱ ስም እውቅና መስጠት ብዙም ዋጋ ቢኖረውም የክርስትና እምነት ግን መጽሐፍ ቅዱሳዊ ትምህርትን ከሌሎች ድምፆች በመገንዘብ ረገድ ትልቅ ጥቅም ይሰጣል ምክንያቱም ኢየሱስ ብቸኛው መንገድ እርሱ እንደሆነ ተናግሯል መረጃውን ከክርስቲያን ፖስት አገኘ ነው በስኮትላንድ ራስን ማጥፋት ህጋዊ ለማድረግ የወጡ እቅዶች ላይ ትችት ቀርቧል መረጃውን ተከታትለን ተመልሰን እንገናኛለን ህጉ እድሜያቸው 16 ና ከዛ በላይ የሆኑ የስኮትላንድ ሀገር ቢያንስ ለ12 ወራት የኖሩ ና በጠና የታመሙ ሰዎችን ራስ ማጥፋት እንደሚችሉ ይፈቅዳል የሲኤንኬ ዋና ስራ አስፈጻሚ ዶክተር ጎርደን ማክኖናልድ በታቀደው እቅድ መስፈርት ላይ ማንም ሰው ለሞት መሞት መቻል የለበትም ሲሉ ተናግረዋል ኦርገን ካናዳ ኔዘርላንድ ና ቤልጅየም ያሉ ቦታዎች ላይ ራስን ማጥፋት ከተጀመረበት ጊዜ ጀምሮ በእጅጉ እየሰፋም ነው በኦሪገን ውስጥ ራሳቸውን በራሳቸው በማጥፋት የሞቱ አንዳንድ ሰዎች በሚወዷቸው ሰዎች ላይ እንደ ሸክም እንደሚሰማቸው አምነዋል የራሳቸውን ህይወት ለማጥፋት አላማ ያላቸው ንጥረ ነገሮች ለሰዎች ማቅረብ ህገወጥ መሆኑም አለበትም ብለዋል ዶክተር ማክዶናልድ ባቀረቡት ጽሑፍ ራስን ማጥፋት ከመታገዝ ይልቅ በሽታውን ለሞት የሚዳርግ በሽታ እንደሆነና ለመገንዘብ የቀረበውን ሀሳብ ጥያቄ ያቅርበው ይህ ግዴታ የውሸት ሪፖርት ማድረግ ነው ብለዋል ይህ ድንጋጌ በአውሮፓ የሰብአዊ መብቶች ስምምነት ኤስችአር አንቀጽ 9 የአስተሳሰብ የህሊና ና የሃይማኖት ነጻነትን በተመለከተ ለተነሳው ፈተና ተጋላጭ ሊሆን ይችላልም ተብሏል መረጃውን ከክርስቲያን ቱዴ ያገኝ ነው ውድ ተመልካቾቻችን ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ በጃፓን የመቀስ መጥፋት በርካታ በረራዎች እንዲሰረዙ አድርጓል መረጃውን ተከታትለን ተመልሰን እንገናኛለን በፍተሻ ጣቢያ አቅራቢያ ከሚገኘው ሱቅ የጥፉት ሁለት መቀሶች 36 በረራዎች እንዲሰረዙ እና 201 በረራዎች እንዲዘገዩ ምክንያት ሆኗል የጃፓኑ አየር መንገድ የወሰደው እርምጃ ለመንገደኞች ደህንነት ቅድሚያ የሰጠነውን በሚል ተወድሷል በመቶዎች የሚቆጠሩ መንገደኞች በድጋሚ ተፈትሸው ከሁለት ሰዓታት በኋላ በረራ መጀመሩም ተገልጿል የአውሮፕላን ማረፊያው አስተዳደሮች የጠፉትን መቀሶች መገኘታቸውን ለት ይፋ አድርገዋል የጠፉት መቀሶች ከተገኙ ጋር ተመሳሳይ መሆናቸውን ለማረጋገጥ ጊዜ መውሰዱንም አብራርተዋል የኒው ኤርፖርት የሚያስተዳድረው ሆይካይዶ ኤርፖርት በረራውን ያስተጋጉሉት መቀሶች ጠፉበት በተባለ ሱቅ ባለሙያ መገኘታቸውንም ተናግረዋል መቀሶቹ ለሽብር ተግባር ውለው ሊያደርስ የሚችለውን ጉዳት ተገንዝቦ አውሮፕላን ማረፊያው የወሰደውን እርምጃ ለመንገደኞች ደህንነት ቅድሚያ መስጠቱን ያሳያል ያሉ ሰዎችም አወድ ሰውታል የጃፓን የትራንስፖርት ቱሪዝም ሚኒስቴር የሆይካዶ ኤርፖርት የተፈጠረውን ክስተት መንስ በፍጥነት እንዲመረምርና በድጋሚ እንዳከስሳስቧል የጃፓን የትራንስፖርት ና ቱሪዝም ሚኒስቴር የሆይካዶ ኤርፖርት የተፈጠረውን ክስተት መንስኤ በፍጥነት እንዲመረምርና በድጋሚ እንዳይከስ ተሳስቧል ክስተቱ ከሽብር ጋር ሊያያዝ እንደሚችል እናውቃለን ያለው የአውሮፕላን ማረፊያ አስተዳዳሪ ከመጋዝን ጥበትና የአስተዳደር ክፍተት ጋር በተያያዘ ችግሩ ማጋጠሙን ጠቁመዋል በ2022 ከ15 ሚሊዮን በላይ መንገደኞች የኒውቼስቶ አውሮፕላን ማረፊያ መጠቀማቸውም ተገልጿል መረጃውን ከቢቢሲ አምሃሪክ አገኘ ነው ተመልካቾቻችን መረጃዎቹን በመወደ እናንተ በማድረስ አብረናቸው የቆየ ነው ኔሳክታየና እንዲሁም ባልደረባ ሮማን ከሊል ከመላው የህይወት ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ ከቀሪ የቴሌቪዥን ፕሮግራሞች ጋር መልካም ቆይታ